مصحفتن بدمس ايوب يوناس يبرهان النات كدياكون هينو كايلي بايوب يوناس يا ابراهام دنكوان أباتاتشن أبراهام بمصحف قدوس انجدان أكبرو بمكبل ودري ليلو صادق سونبر من منكوان نورو يدنكوان بيهونم ود أبراهام بيت قبتو سايستناق ديوت أسو بزمن والنبرم بمدر انجداتك أباي ينبرون أبراهام اكزيابهير بسمايم نفساتن انجداتك أباي عدرقوتال ود أبراهام بيت باند كتر لاي يمتو انجدوش جن يتليو نبرو مقرافو سي جمر اكزيابهير لأبراهام تقلت قلت يلنا سوست سووش بفيتو كومو آية يلال سوستو ننجدوش كاية بوهالا يا أبراهام نققر يتلمدون يسوا سو هج متبك أقومه سوستون سووش تقابلو عند سون دميان ناقر نققرون عبيتو بفيتس موغ ساقين چين دهون باريهان عتلفين بلو بنت ألا يجمرال زفترت مقراف عصر سمنت قطر غلت تكيت وها يمتالا چو اقرا چهون تاتبو كزيكم زاف بتاج رفو بلو ببزو يفصمال زفترت مقراف عصر سمنت كقطرارات تسكامست أبراهام بچاساي هون يزفترت صحافي موسيم اند أبراهام يسوا سو هج تسو عند يزي النرسوم انديه آلوت بلو ببزو يتراچونا ملسو دقمو كسوستو عندوم انديها لبمالت فنتا رسوم انديها لبلو بنتلا انقدو چوني ترال زفترت مقراف عصر سمنت قطر زطين اسكاسر أبراهامم لميستو يسد آت ممريا سوست مسفريا دوكيت اندت تازگا جنا عند آدرگا اندت لوسو مهونو يالا مكنياتي تكمت على سفرلاجي زرزر اي مسلم زفترت مقراف عصر سمنت قطر سدست با أبراهام بيت بسوست سووش عمسال راسون انقدار الرقونا كليلوش يتصور سوستون لوداجو لأبراهام يقلتو اكزيابهير نبر بنتلا يتنقروت قالات عندن نتون ببزو يتنقروت دقمو سوستن نتون يمي قلتونا چو قدوس غورغوريوس زئن زينانزو سلا عندن نتا چو ماسب بجمر خبت قصبت راسين بسوستن نتا چو قرما تكب ببي آگنيو اللو سلا سوستن نتا چو لأي چيس باسب كوين قصبتم راسين ود عندن نتا چو تملشي آگنيو اللو لالو كابراهام تاريك يتشال ماسا يأي اللم يهننو تاريك ككتايو مقراف غار بما يأياز بابراهام بيت يتقلطو تولدتو ملاك تسيونو عندو اكزيابهير ولد نبر يميلو قدم تابو بزونا چو يمصحف تبلويات ترقواميم لسلاسي كترقوما بوهالا عندم سلستو ادوو يالا چو هلتو ملاك تنا چو عندو جيتانو بلو باندنتا چو ماس قمتو يه حساب بتنتاويتم بيتا كريستيان يترقوامي سلتوست من ياهل مسارت يالو حساب مهونون يميساينو هونوم بابراهام بيت يتقلتون مستير لميسترا سلاسي مابراريا عدرقو ياستمارو اند كدوس كيرلوس زئن اسكندريا اند كدوس امبروس ليكا باباس اوغستينوس يالو كدوسان اباتو چالو تاريكو بميسترا سلاسي تمرتلاي يالو كبدت يلاك امهونون بمنگنزبم اسقدمو يبيتا ابراهام مستنگدون تاريك يميسلو يمسراك اويان سعاليانم سايكارو كسوستو عندون عقولتو كمسال اكول عدرگو وده مسالنا يميسترا سلاسي مساليهوي مقلت اندهونه تاكسو وده ماستمار ازن بلاوال
በአብርሃም ቤት የስላሴን መገለጥ አስፍታ አምልታ በምስታስተምረውና በዓል ሰርታ የምታከብረው የኛ ቤተ ክርስቲያን ሊቃውንት ሐሳብ ግን የእንግዶቹን ነገር ለመላእክት የሚሰጠውን ትርጓሜ እንዲህ ጠንከር ብሎ የሚወቅስ ነው። አንተ ክርስቲያን ሆይ ይህችን ንጽሕት የሆነች እምነትን እመን። በአብርሃም ቤትስ የገቡት አብ ወልድና መንፈስ ቅዱስ ናቸው። አብርሃም አስተካክሎ በአንድነት ሰገደላቸው። ለመላእክትስ አብርሃም ጌቶቼ እያለ እንደሰገደው ከእግዚአብሔር ጋር አስተካክለው አንድን ስግደት ሊሰግዱላቸው አይገባም። ኦሪትና ነቢያት፣ ወንጌልና ሐዋርያት፣ ፍጥረት ሁሉ ለአሸናፊ እግዚአብሔር ከመላእክቱ አስተካክለው በአንድነት ሊሰግዱለት እንደሚገባ አልነገሩንም። ይህን የማያምን ከሃይማኖት ማዕረግ ወደቀ። እኛንስ ንጽሕት በሆነች ሦስትነቱ ይጠብቀን። እግዚአብሔር በአብርሃም ድንኳን በሦስትነት በተገለጠበት በዚያ ዕለት የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስትህ ሳራ ወንድ ልጅን ትወልድልሃለች ብሎት ነበር። ይህን በጓዳ ሆና የሰማችው አሮጊቷ ሳራም እንዴት ይሆናል ብላ ሳቀች። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መለሳለሁ፣ ሳራም ልጅን ታገኛለች አለው። እግዚአብሔር በዓመቱ ወደ አብርሃም ቤት ተመልሶ መጣ የሚል ቃል በዘፍጥረት ላይ አልተጻፈም። አመጣጡ በሥራው ነበርና የይስሐቅ መወለድ የእግዚአብሔር ረድኤት መገለጫ ሆነ። እግዚአብሔር ወደ አብርሃም ቤት ተመልሶ የመጣበት ትክክለኛው ጊዜ ግን ከድንግል ማርያም ተጸንሶና ተወልዶ የአብርሃም ልጅ ኢየሱስ ክርስቶስ ተብሎ የተጠራበት ዘመነ ሥጋዌ ነው። ይህ መሆኑን እንድናውቅ እግዚአብሔር በአብርሃም ቤት በመጣ ጊዜ እንዴት ይሆናል ላለችው ሳራ በውኑ ለእግዚአብሔር የሚሳነው ነገር አለን ብሏት እንደነበረ ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ሲያበስራት እንዴት ይሆናል ላለችው ጥያቄ የሰጣት መልስ መደምደሚያው ለእግዚአብሔር የሚሳነው ነገር የለም የሚል ነበር። እግዚአብሔር ሳራን የረታበትን ቃል ድንግሊቱን በገብርኤል ሆኖ ባበሰራት ጊዜ ረቶበታል። በመሆኑም በአብርሃም ድንኳን ያደረው እግዚአብሔር ያደረባት የአዲስ ኪዳኗ የአብርሃም ድንኳን ድንግል ማርያም ናት። ዘፍጥረት ምዕራፍ 18 ቁጥር 14፣ የሉቃስ ወንጌል ምዕራፍ 1 ቁጥር 37። ቅዱስ ገብርኤል ለድንግሊቱ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል፣ ካንቺ የሚወለደው የልዑል ልጅ ይባላል አላት። መልአኩ ለድንግሊቱ እግዚአብሔር አብን ልዑል፣ እግዚአብሔር ወልድን የልዑል ኃይል፣ የልዑል ልጅ እግዚአብሔር መንፈስ ቅዱስን መንፈስ ቅዱስ ብሎ መጥራት ያለ ወንድ ዘር የምትጸንሰው በስላሴ ሥራ መሆኑን ነገራት። የሚስጥረ ስላሴ ትምህርት ብዙዎች የሚያምኑት ነገር ግን ገና ሲነሳ ይከብዳል ብለው የሚሸሹት ርዕሰ ጉዳይ ነው። አንድ ምስራቃዊ ጸሐፊ የሚስጥረ ስላሴ ትምህርት ለሰብአዊው አስተሳሰብ ለመሸከም የሚከብድ መስቀል ነው ብሎ እንደገለጠው ነገረ ስላሴ ለብዙዎች ለማሰብ ራሱ የሚከብድ የህሊና መስቀል ሆኖ ይታያል። ምስጢረ ስላሴን አስፍቶ አምልቶ በማስተማር ወደር ያልተገኘለትና በዚህም ምክንያት በአምስተኛው መቶ ክፍለ ዘመን ቤተ ክርስቲያን ቅዱስ ዮሐንስ ወንጌላዊ በተጠራበት ስም ነባቤ መለኮት ብላ የሰየመችው ቅዱስ ጎርጎሪዮስ ዘእንዚናንዙም ሚስጥረ ስላሴን የመሰሉ ጥልቅ የነገረ መለኮት ትምህርቶች ላይ መራቀቅ ለሁሉ እንደማይቀል ሲያስረዳ፣ ወዳጆቼ ነገረ መለኮትን ማራቀቅ ለሁሉም ሰው የሚሆን ነገር አይደለም፣
ርዕሰ ጉዳዩ በቀላሉ የምታገኘው ወይም ለምድራዊ አስተሳሰብ የሚሆን አይደለም። ለሁሉም አድማጭ፣ ለሁሉም ጊዜ፣ ለሁሉም ጉዳይ የሚሆንም አይደለም። በሆኑ ቦታዎች ከሆኑ ሰዎች ጋር በገደብ የሚነሳ ርዕስ ነው። ቅዱስ ጎርጎሪዮስ ይህን ይበል እንጂ የረቀቀ ነገር ለመረዳት የሚቸገሩ ምእመናንም የተወሳሰበውን ቋንቋ ለሊቃውንት ተወት አድርገው በእውቀታቸው ውስንነት ልክ ሚስጥረ ሥላሴን ሊረዱ እንደሚገባ ካስተማረ በኋላ ሊቃውንቱም ምእመናኑም የሚድኑት አንዱን እምነት በማመናቸው እንጂ በእውቀታቸውና በመራቀቃቸው ልክ አለመሆኑን አስረድቷል። የእግዚአብሔር አንድነት እንጂ የእግዚአብሔር ሶስትነት በብሉይ ኪዳን የተሰወረ ትምህርተ መለኮት ነበር። ይህ ማለት እግዚአብሔር ቀስ በቀስ ሶስት ሆነ የሚል የትምህርተ መለኮት እመርታ ሳይሆን ለሰው ልጆች ቀስ በቀስ የተገለጠ በቅድምና የከበረ እውነታ ነው። እግዚአብሔር ይህን ትምህርት ለእስራኤል ከመነገር የሰወረው የሶስትነቱን ነገር ለመረዳት የሚችሉት መንፈሳዊ ጫንቃ ስላልነበራቸውና ሶስት አማልክት አድርገው ወደ መረዳት ስህተት እንዳይገቡ ነበር። እግዚአብሔር ሶስትነቱን በግልጥ አይናገር እንጂ በብሉይ ኪዳንም አብን አባት፣ ወልድን ጥበብ፣ መንፈስ ቅዱስን የእግዚአብሔር መንፈስ እያሉ የሚጠሩ እጅግ ብዙ ቃላት በብሉይ ኪዳን መጻሕፍት ይገኛሉ። ሥላሴን በፀሐይ መስለው ካስተማሩ ሊቃውንት አንዱ ቅዱስ ጎርጎሪዮስ ዘእንዚናንዙም ወደ ፀሐይ ለመመልከት አይናችንን ቀስ በቀስ እንገልጣለን እንጂ በአንድ ጊዜ የገለጥን እንደሆነ አይናችን ይጎዳል። እግዚአብሔርም ሶስትነቱን በአንድ ጊዜ ለሰው ልጅ ቢገልጥ ኖሮ የሰው ልጅ አይነ ልቦናው ይጎዳ ነበር እንዳለ ሚስጥረ ሥላሴ ቀስ በቀስ ፍንትው ያለ አምላካዊ ሚስጥር ነው። ፀሐይን በራሷ ብርሃን ካልሆነ በቀር ልናያት እንደማንችልም እግዚአብሔርንም በእርሱ ሚስጥር ገላጭነት ካልሆነ በቀር ልንረዳው አንችልም። በብርሃንህ ብርሃንን እናያለን እንዳለ ነቢዩ መዝሙረ ዳዊት መዝሙር 36 ቁጥር 9። ወዳጄ ሚስጥረ ሥላሴን ለመረዳት ትፈልግ እንደሆንህ ብዙ መጻሕፍትን ማገላበጥና መመራመርህን ቆም አድርገህ አንድ መጽሐፍ እንድትገልጥ ልጠቁመህ። መጽሐፉ እስከ ዛሬ ያላነበብኸው ነገር ግን አብሮህ የኖረ መጽሐፍ ነው። ይህች ሚስጥረ ሥላሴ የተጻፈባት መጽሐፍ የገዛ ነፍስህ ናት። የሰው ነፍስ ከሌሎች ሁሉ የተሻለች የሚስጥረ ሥላሴ ምሳሌ ናት። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሲፈጥረው ምሳሌያችን ተብላ የተጠራችው ነፍስ ነበረች። አንድ ሰው ነፍስ ስላለው ሦስት ነገሮችን ያከናውናል። በልቡ ያስባል፣ በቃሉ ይናገራል፣ በስትንፋሱ ይኖራል። ልብህ ካሰበው ነገር በቀር በቃልህ ምንም ልትናገር አትችልም። ቃልህና ልብህም ያለ ስትንፋስ ሕይወት የላቸውም። ሦስት ነገሮች ቢኖርህም አንድ ሰው ነህ እንጂ ሦስት ሰው አትባልም። በእግዚአብሔር ዘንድም ሦስት ኩነታት አሉ። እግዚአብሔር አብ በራሱ መሠረትነት ለራሱ ለባዊ ሆኖ ለወልድና ለመንፈስ ቅዱስ ዕውቀት ይሆናል። እግዚአብሔር ወልድም በአብ መሠረትነት ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ይሆናል። መንፈስ ቅዱስም ለአብ መሠረትነት ለራሱ ሕያው ሆኖ ለአብና ለወልድ ሕይወት ይሆናል። የእግዚአብሔርን ልብ አብ እንለዋለን። የእግዚአብሔርን ቃል ወልድ እንለዋለን። የእግዚአብሔርን እስትንፋስ መንፈስ ቅዱስ እንለዋለን። በእነርሱ ዘንድ ሦስት ሁኔታዎች ኩነታት ቢኖሩም ሦስት አምላክ አይደለም፣ በሕልውና አንድ ናቸውና አንድ አምላክ እንላለን እንጂ። በአብ ለባውያን፣ በወልድ ነባብያን፣ በመንፈስ ቅዱስ ሕያዋን ይባላሉ እንጂ
መለያየት በእነርሱ ዘንድ የለባቸውም። ስለ እግዚአብሔር አብ ልብነትና ስለ ወልድ ቃልነትና ስለ መንፈስ ቅዱስ እስትንፋስነት መጽሐፍ ቅዱስ ብዙ ብሏል። ጎሳ ልቤ ቃለ ሰናየ ልቤ አብ በጎ ቃል ወልድን አወጣ። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃል ሰማዮች ጸኑ። ሰራዊቶቻቸውም በአፉ እስትንፋስ የውዴ ቃል በተራሮች ላይ ሲወረወር ይመጣል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ፣ በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል የሚሉት ቃላት ለዚህ ምስክር ናቸው። መዝሙረ ዳዊት መዝሙር 44 ቁጥር 1 መዝሙር 32 ቁጥር 5 መኃልይ ምዕራፍ 2 ቁጥር 8 ዮሐንስ ምዕራፍ 1 ከቁጥር 1 እስከ 14 ራእይ ምዕራፍ 19 ቁጥር 13 ይህ መጽሐፍ ቅዱሳዊ መሰረት እንዳለ ሆኖ የአብ ወልድ መንፈስ ቅዱስ ነገር ብዙ ጥያቄዎችን ይወልዳል። በስም አጠራራችን አብን ማስቀደማችን አብ ይቀድማል ለማለት ባይሆንም በብዙ ሰው ህሊና ግን እግዚአብሔር አብ ለወልድና መንፈስ ቅዱስ መገኛ መሆኑን ከመቀዳደምና ከማዕረግ ብልጫ ለይቶ ለማሰብ እንዲቸገር ምክንያት ሆኗል። አብ ወልድንና መንፈስ ቅዱስን ላከ ሲባልም የላኪና የተላኪ ተዋረድ አድርጎ የሚያስብም ሰው ብዙ ነው። ይህን ተከትሎም ብዙ ጥያቄ ይመጣል። ወልድ ከአብ ተወለደ፣ መንፈስ ቅዱስ ከአብ ወጣ የሚለውን ትምህርት ያለ መቀዳደም እንዴት ልንረዳው እንችላለን? ወልድና መንፈስ ቅዱስ ከአብ የተገኙ ናቸው። በመውለድና በማስረጽ መካከል ያለው ልዩነት ምንድን ነው? ወልድ ሰረጸ፣ መንፈስ ቅዱስ ተወለደ ለምን አልተባለም? ወልድ ከአብ መወለዱ እንዴት ነው? ከተወለደ በኋላስ ከአብ ጋር አንድ መሆኑ እንዴት ነው የሚሉ ብዙ ጥያቄዎች ይከተላሉ። የአብን ልብነት፣ የወልድን ቃልነትና የመንፈስ ቅዱስን እስትንፋስነት መረዳት ግን እነዚህን ጥያቄዎች ይመልሳል። እግዚአብሔር አብ ወልድን ላከ ሲባል ነቢዩ ቃሉን ላከ ፈወሳቸውም እንዳለ ሰው በቃሉ ቢጣራ ቃሉ የእርሱ የበታች እንደማይባል ወልድም ከአብ የተገኘ ከአብ የማያንስ የሚሰራ ቃል ነው ማለት ነው። መዝሙረ ዳዊት መዝሙር 107 ቁጥር 20 ጌታችን እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ሲል በልቡ በአብ ፍቃድ እንጂ በራሱ ፍቃድ ብቻ እንዳልመጣ ተናግሯል። የላከኝ ከኔ ጋር ነው፣ ብቻዬን አይተወኝም በማለት ደግሞ ከአብ ቢላክም አብ ከእርሱ ጋር በሕልውና እንዳልተለየ ያሳያል። ዮሐንስ ምዕራፍ 8 ቁጥር 42 ምዕራፍ 9 ቁጥር 29 ካፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እንደሚል ወልድም ከአባቱ ሳያንስ የልብን የአብን ፍቃድ የሚፈጽም እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ የሚል የአብ ቃሉ ነው። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ዮሐንስ ምዕራፍ 17 ቁጥር 4 ሰው በልቡ ከሚያስበው ውጪ በቃሉ ሊናገር እንደማይችል ሁሉ ቃል ወልድም በልቡ አብ ካሰበው በቀር ምንም አያደርግም። እነዚህ ጥቅሶች ይህን ያሳያሉ። እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። ዮሐንስ ምዕራፍ 5 ከቁጥር 19 እስከ 30 የዚህ ቃል ትርጓሜ በልቤ በአብ ካሰብሁት በቀር
በቃልነቴ ብቻ አንዳች አላደርግም ወልድ ከአብ ጋር በህሉና አንድ ነውና አብ ወልድ የማያውቀው አንዳች ነገር አያደርግም ወልድ በህሉናው ከአብ ጋር አንድ ሆኖ ያየውን ያደርጋል እንጂ ማለት ነው እኔ ከራሴ አንዳች ላደርግ አይቻለኝም እንደሰማሁ እፈርዳለሁ ሲልም ከልቤ ከአብ ካሰፉት በቀር በህሉና አንድ ሆኜ ከሰማሁት በቀር ከአብ የተለየ ፍርድ የለኝም ማለት ሲሆን ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም ማለት ደግሞ የወልድና መንፈስ ቅዱስ ልባቸው አብ ታይቶት በማንም ላይ ፍርድ አይሰጥም በርሱ ልብነት ያሰበ ታይቶ መፍረድ ለቃሉ ለወልድ ሰጠው እንጂ ማለት ነው ዮሐንስ ምዕራፍ 5 ቁጥር 19 እስከ 30 ልባችን ድምጽ ባያወጣም ያለማቋረጥ ያሰበ ቃልን በውስጡ ያመላልሳል በቃል ስንናገርም ድምጽ አውጥተን ያሰብን ነው በቃል የምንናገረው ነገር ከልባችን ስለተገኘ በህሉና አንዱ ከሌላው እንደማይቀዳደም እንዲሁ በአብና በወልድ ዘንድ መቀዳደም የለም ወልድና መንፈስ ቅዱስ ከአብ ናቸው እንጂ ከአብ በኋላ አይደሉም ፀሐይ ከብርሃኗና ከሙቀቷ እንደማትቀድም እንዲሁ አብ ከመንፈስ ቅዱስና ከወልድ አይቀድምም ሐሳብ ከልብ ያለማቋረጥ እንደሚፈልቅ የወልድ ከአብ መወለድም እንደ ስጋዊ ልደት አንድ ጊዜ ሆኖ በመለያየት የሚያበቃ ሳይሆን መለያየት የሌለበት የማይፈጸም ልደት ነው። ቅዱስ ጎርጎሪዮስ ስለዚህ ጉዳይ ይትፈለጥ እምኔሁ ወይሃልቅ ልደቱ እምኔሁ ከእርሱ አይለይም ከአብ የተወለደው ልደቱ አይፈጸምም ሲል እንዳብራራው ልደቱ ተመትሮ የለውም ወልድና መንፈስ ቅዱስ ከአብ መገኘታቸውን ለመግለጽ በቤተ ክርስቲያናችን ትምህርት ወልድን ከአብ ተወለደ መንፈስ ቅዱስን ከአብ ሰረጸ ወጣ እንላለን በመወለድና በመስረጽ መካከል ያለውን ልዩነት ለመረዳት የሚሻ ሰው አሁንም ቀላሉ መንገድ ወደ ራሳችን ነፍስ መመለስ ሲሆን በመወለድና በማስረጽ መካከል ያለው ልዩነት በመናገርና በመተንፈስ መካከል ያለው ልዩነት ነው። አንድ ሰው ተናገረ ማለት ተነፈሰ ማለት አይደለም። ተነፈሰ ማለትም ተናገረ ማለት አይደለም። እየተነፈሰ ይናገራል፣ እየተናገረ ይተነፍሳል። እግዚአብሔርም በቃሉ ይናገራል። በስትንፋሱ መንፈስ ቅዱስ ሕያው ሆኖ ይኖራል። ወልድና መንፈስ ቅዱስ ከአብ የተገኙ ቢሆኑም መንፈስ ቅዱስን እንደ ወልድ ከአብ ተወለደ አንልም። ቃላት የሚያመጡትን የዶግማ ተፋልሶ የሚገነዘቡት ጓደኛሞቹ ባስሊዮስና ጎርጎሪዮስ እንዳሉት መንፈስ ቅዱስን ተወለደ ብንል ኖሮ በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ወንድማማችነት ይሆንና የህሉና አንድነትን የሚያዛባ ይሆን ነበር። ከአብ የሰረጸው መንፈስ ቅዱስን ከወልድም ሰርጿል ብለው የሚያስተምሩ ሰዎችም መንፈስ ቅዱስን የአብ የልጅ ልጅ እያደረጉት ነው። ቅዱስ ጎርጎሪዮስ እንዲህ ይላል፣ መንፈስ ቅዱስ በቅዱሳን መጻሕፍት ከአብ የተወለደ ተብሎ አልተጠራም። ይህም ለእግዚአብሔር ወልድ ወንድም ስለሚያሰኘው ነው። መንፈስ ቅዱስን ከወልድ የተገኘም አንለውም። ይህን ብንል እግዚአብሔር አብን አያት ማሰኘት ይሆናል። ስለዚህ ወልድን የአብ ልጅ ስንል መንፈስ ቅዱስን ከአብ የሚወጣ መንፈስ እንለዋለን። ከልባችን ሐሳብ እንዴት እንደሚወለድና ወደ ቃልነት እንደሚለወጥ ማብራራት አንችልም። የወልድን ከአብ መወለድና የመንፈስ ቅዱስን መስረጽም እንዲህ ነው ብለን በቀላሉ መግለጽ አንችልም። በህሊናችን ያለው የተከማቸ የሐሳብ ዕውቀትና ትውስታ በዚህች ቅጽበት በውስጣችን እንደሚመላለስ ቃልነት
አለዚያም ወደ ድምጽ ተለውጦ በሌሎች ወደሚሰማ ንግግር የሚለወጥበት ሂደት እንዴት ያለ ነው? መመርመር ከተቻለን የስጋዊውን ነገር ሚስጥር እስቲን መርመር። ይህን ሐሳብ ከልብ የሚወለደው እንዴት ነው የሚለው ነው። የፍጡራንን አፈጣጠር እናውቅ ዘንድ ከተቻለንስ ከአንደበት የቃል መወለድ ምን እንደሚመስል እስቲን መርመር። በእኛ ውስጥ ያሉ እነዚህን ነገሮች መርምሮ ማወቅ ካልተቻለን ህሊናት ሁሉ የማይመረምሩት ፍጡር ያይደለ የፈጣሪን ሚስጥር እንዴት ልናውቅ ይቻለናል? ይላል ቅዱስ ጎርጎሪዮስ። ስለዚህ የእግዚአብሔር ቃል ከአብ መወለድና የመንፈስ ቅዱስም ከአብ መውጣት የሚደነቅ እንጂ ሊነገር የማይችል ረቂቅ ምስጢር ነው። ቅዱስ ዲዮናስዮስም የወልድ ከአብ መወለድ የመንፈስ ቅዱስ መውጣት ይደነቃል እንጂ አይነገርም ብሏል። ቅዱስ ገብርኤል ግን ለድንግሊቱ በተናገረው የብስራት ቃል ላይ ከብሉይ ኪዳን ሰዎች ተሰውሮ የነበረውን ምስጢረ ሥላሴ ለድንግሊቱ በመንገርና በእርሷ ላይ እንደሚገለጥ በማብሰር ትምህርተ ሥላሴን አስጀመረ። መዝገበ ምስጢር ማርያምም መልአኩ የነገራት የእግዚአብሔር ልጅ ነገር እንደ አይሁድ መምህራን እንግዳ አልሆነባትም። በጥያቄዋም ስለ ድንግልናዋ ጠየቀች እንጂ ልዑል አብ ልጁ ወልድና መንፈስ ቅዱስ ብሎ የተናገረው ነገር አዲስ አልሆነባትም። ምስጢረ ሥላሴ ከዚያ በኋላ በዮርዳኖስ ወንዝ በታቦር ተራራ በተከሰቱት ተአምራት ግልጥ ሆኗል። አባ ጽጌ ድንግል እንዳለ ጭማሬም ጉድለትም በሌለበት ሥራ ምስጢረ ሥላሴን በዓለም ሊያብራራ ማርያም ሆይ ልጅሽ በክብር የሚጠራ ባንቺ በዮርዳኖስ በታቦር ተራራ ሦስትነቱን ገልጦ ታምራትን ሠራ በብርሃኑም ኃይል ጨለማን አበራ። በድንግሊቱ ማኅፀን የሆነው ይህ ነው። እግዚአብሔር አብ ድንግሊቱን መለኮትን ለመቀበል እንድትችል አድርጎ አጸናት። ወልድ በማኅፀኗ አደረ። መንፈስ ቅዱስ ጽንሱን አከናወነ። ከእርሷ ሰው የሆነው ሰውን እንፍጠር ብሎ የፈጠረው ቃል ራሱ ነበር። ቀለሜንጦስም የፈጠረው ቃሉ ነውና በቃሉ ሊያድነው ይገባል እንዳለው ነው። በቃሉ የፈረደበትም እርሱ ነውና እርሱ ሊያድነው ወደደ። ነቢዩ ሆሴ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መጥቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ብሎ ሰው መሆኑን እስከ ሞቱና ትንሣኤያችንን ስላወጀው ትንሣኤው ሳይቀር እንደ ተናገረ ሰውን በቃሉ ሊያድን ወረደ። ከድንግል ማርያም የተወለደው ከሦስቱ አካል አንዱ ወልድ በተለየ አካሉ ነው። ስለዚህ በሥላሴ ሥራ አንዱን ወልድ ወለደች እንላለን። ከእርሷ አብ ወይም መንፈስ ቅዱስ ለምን አልተወለዱም? ለምን ወልድ ሰው ሆነ የሚለው ጥያቄ ሌላው የሊቃውንትን ትኩረት የሳበ ነው። መጽሐፈ ሥነ ፍጥረት እንዲህ ይላል፣ አብና መንፈስ ቅዱስ ሰው ቢሆኑ ኖሮ የባሕርይ ስም የባሕርይ ግብር በተፋለሰ ነበር። ምክንያቱም የወለደው አብ የተወለደ፣ የተወለደው ወልድ የወለደ፣ የሚሰርጸው መንፈስ ቅዱስም የተወለደ በተባለ ነበር። እንዲህ እንዳይሆን ግን እግዚአብሔር ወልድ በባሕርይ ስሙ በባሕርይ ክብሩ ለመጠራት በሦስቱ ፍቃድና ስምረት ሰው ሆኖ ተወለደ። ቅዱስ ሳዊሮስ ዘአንጾኪያም ስለዚሁ ጉዳይ በድርሳኑ ላይ አብራርቷል። ማንም ሰው የአብና የመንፈስ ቅዱስ ስም የወልድ ስም ወደ መሆን ይፋለሳል እንዳይል፣ አብ ሰው ለመሆን በድንግል ማኅፀን ውስጥ ያደረ አይደለም፣ ለሦስቱ ቅዱስ ፍቃዳቸው አንድ ነውና፣ ወልድ በአባቱና በመንፈስ ቅዱስ ፍቃድ ሰው ሆነ እንጂ። እግዚአብሔር አብ ሁልጊዜም አብ፣
እግዚአብሔር ወልድም ሁልጊዜ ወልድ እንደተባለ ይኖር ዘንድ በስጋዊም ከድንግል መወለድ የወልድ ሆነ ይህም በአካላት 3 በሆኑት በአብ በወልድ በመንፈስ ቅዱስ ዘንድ የስምና የግብር ተፋልሶ እንዳይኖር አደረገ ቅዱስ ገብርኤል ለአዲስ ኪዳኗ የአብርሃም ድንኳን ለድንግል ማርያም ተገልጦ እንዴት ይሆናል ለሚል ጥያቄዋ የአብ የወልድ የመንፈስ ቅዱስ ሥራ ባንቺ ላይ ይሰራል አላት የአብርሃም ታሪክ በዘመን ከርሷ የራቀ ታሪክ ነው ሆኖም ለድንግል ማርያም እንደ አብርሃምና ሳራ በርጅናቸው ልጅ ሊወልዱ የተቃረቡትን የኤልሳቤጥና ዘካርያስን ነገር ነገራት በቀደመችው የአብርሃም ድንኳን በርጅና የመውለድ ዜና ተነግሮ በእውኑ ለእግዚአብሔር የሚሳነው ነገር አለን በሚል ቃል እንደተጠናቀቀ በዚህኛውም የአዲስ ኪዳን ድንኳን ፊት በርጅና የመውለድ ዜና ተነቦ ለእግዚአብሔር የሚሳነው ነገር የለም በሚል ቃል ተፈጸመ ልብ በሉ በአብርሃም ድንኳን የተነገረው ቃል በእውኑ ለእግዚአብሔር የሚሳነው ነገር አለን የሚል ሳራን ለምን ሳቅሽ የሚል ወቀሳ ያዘለ ንግግር ነበር ለድንግል ማርያም ግን የተነገረው ጥያቄ ሳይሆን ለእግዚአብሔር የሚሳነው የለምና የሚል አስረጂ ቃል ነው ለዚህም ምክንያቱ ሳራ በርጅና ከባልሽ ትወልጃለሽ ስትባል እንደ ሳቀችው ድንግል ማርያም ያለ ወንድ ዘር ትወልጃለሽ ስትባል ስላልሳቀች ነው ሳራ በተፈጥሯዊ መንገድ ትጸንሻለሽ መባሏ ሳቋን መቆጣጠር እንዳትችል አደረጋት እንግዳ ሲናገር በእንግዳው መሳቅ ከአረጋውያን የማይጠበቅ ቢሆንም ሳራ ግን የሰማችው ነገር በስተርጅና አሳቃትና በኋላም ራል ሳኩም ብላ ለመካድ እስከምትሞክርና ከጌታ ጋር ስቀሻል አልሳኩም የሚል ክርክር እስክትገጥም ድረስ አሳፈራት ዘፍጥረት ምዕራፍ 18 ቁጥር 15 የልጅ አዋቂዋ ድንግል ማርያም በመላኩ የተነገራት ጨርሶ ሊታመን የማይችል ነገር ነበር ሆኖም ከተፈጥሮ ውጪ በሆነ መንገድ ትወልጃለሽ ስትባል አዬ ጉድ የትኛዋ ሴት ያለ ወንድ ዘር ጸንሳ ታውቅና ነው እኔን እንዲህ የምትለኝ ብላ አልሳቀችም ድንግሊቱ ልቧ በፈጣሪ ፍጹም የሚያምን ነውና በእድሜዋ ልጅ ብትሆንም የሰማዩን እንግዳ የእግዚአብሔር መልእክተኛ ገብርኤልን እንዳሮጊቷ እናቷ ሳራ እየሳቀች አላስከፋቸውም እንደ ዘካርያስ ምልክት ጠይቃ አላስቆጣቸውም ለእግዚአብሔር የሚሳነው ነገር የለምና ብሎ ሲነግራትም ሌላ ጥያቄ እንኳ ልትጨምር አልወደደችም የእምነት ኃያልነት የእግዚአብሔርን ሁሉን ቻይነት ሰምቶ ጥያቄ የሚያስጠይቅ አልነበረምና ለካህሊነቱ ተረታች የናዝሬት ገሊላዋ ድንግል ማርያም የሚሳነው ነገር ለሌለው አምላክ ተማርካ እጇን ብቻ ሳይሆን ራሷን ሰጠች እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ የሚሉ ከአልማዝ የከበሩ ቃላትን ክፉ ከማይናገሩ ማንንም ሰው በንግግር አስቀይመው ከማያውቁ ንጹሃን ከንፈሮቿ አፈሰሰች የብርሃን እናት በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምጽ ኢዮብ ዮናስ መጽሐፍትን በድምጽ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ
من يتزجاج مصاف አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን ፕሌይሊስት ላይ ሲገቡ የተለያዩ መጻሕፍትን ሙሉ በፎልደር በፎልደር ያገኙዋቸዋል ልብ ይበሉ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን መጻሕፍትን በደምስ